ሰላም የኢትዮ ታይም ተከታታዮች፣ አሁን የደረሰን ሰበር ዜና አለ። ዜናውን ያገኘነው ከፋና ብሮድካስቲንግ ኮርፖሬት ነው። የኦህዴድ ማዕከላዊ ኮሚቴ አዲስ የድርጅቱን ሊቀመንበርና ምክትል ሊቀመንበር መረጠ። የኦህዴድ ማዕከላዊ ኮሚቴ ከመስከረም 4 ቀን 2009 ዓ.ም ጀምሮ ለስድስት ቀናት ጥልቅ ተሃድሶ ግምገማ ሲያካሄድ ሰንብቷል ብሏል ዘገባው። ማዕከላዊ ኮሚቴው ያካሄደውን ጥልቅ የተሃድሶ ግምገማ ተከትሎ የድርጅቱ ሊቀመንበር የነበሩት አቶ ሙክታር ከድርና ምክትላቸው ወይዘሮ አስቴር ማሞ ራሳቸውን ከኃላፊነታቸው ማንሳታቸውን ዘገባው ያመለክታል። ይህንንም ተከትሎ አቶ ልማ መገርሳን የድርጅቱ ሊቀመንበርና ዶክተር ወርቅነህ ክብየውን ደግሞ ምክትል ሊቀመንበር አድርጎ ማዕከላዊ ኮሚቴው መርጧል።